ሰላም የኢትዮ ኤዱኬሽን ቤተሰቦች እንዴት ናችሁ? ዛሬ ከባለፈው ቻፕተር 5 ጂኦግራፊ ለፍሬሽማን ኮርስ ከተዘጋጀው ውስጥ የቀጠለውን ፓርት 2ን ይዘንላችሁ ቀርበናል። ለዚህ ቻናል አዲስ ከሆናችሁ ላይክ እና ሰብስክራይብ አድርጉ። ፓርት 1ን ያላያችሁት ገብታችሁ ማየት ትችላላችሁ። እሺ እዚህ ፓርት 2 ላይ የምናየው ምንድነው? ስፓሻል ፓተርን ኦፍ ዲስትሪቢዩሽን ኦፍ ቴምፕሬቸር ኤንድ ሬንፎል ኢን ኢትዮጵያ የሚለውን የምናይ ይሆናል። ቴምፕሬቸር መጀመሪያ ዋትስ ቴምፕሬቸር የሚለውን ስፓሻል ቫሪዬሽን altitude and latitude are the dominant factor for the temperature of Ethiopia and the horn. ለቴምፕሬቸር ኦፍ the horn in ኢትዮጵያ ዋናዎቹ ዶሚናንት ፋክተሮች ምንድናቸው ነው የሚለን? altitude and latitude ናቸው ነው የሚለን። altitude and latitude ናቸው ነው የሚለን። the location of Ethiopia is vary approximately to the equator where the zone of the maximum isolation and experienced overhead sun twice of the year. እንግዲህ the location of Ethiopia is vary approximately to the equator. እንግዲህ ኢትዮጵያ ለአፕሮክሲሜትሊ ቱ ዘ ኢኩዌተር መሆኗ ሎኬሽኗ ምንድነው? በአመት twice of the year overhead sun እንድታገኝ አድርጓታል ነው የሚለን። overhead sun እንድታገኝ አድርጓታል ነው የሚለን። particularly ኢትዮጵያ as the highest country of tropical temperature condition have no full spatial converge ይላል። እንግዲህ ምንድነው ይሄ ፓርቲኩላር ኢትዮጵያ as the highest as highland country as its highland country ሃይላንድ ከፍተኛ ቦታ የሆነ ሀገር በመሆኗ ትሮፒካል ቴምፕሬቸር ኮንዲሽን ሃቭ ኖ ፉል ስፓሻል ኮንቨርጀንስ ትሮፒካል ቴምፕሬቸሮች ምንድነው ስፓሻል የሆነ ኮንቨርጀንስ ጫና ያሳድሩባትም ነው የሚለው። ኢትዮጵያ ዴይሊ ሬንጅ ቴምፕሬቸር ኢዝ ሞር ኤክስትሪም ዛን ዘ አኑዋል አቨሬጅ ምንድነው? እንግዲህ የኢትዮጵያ የቀኗ ቴምፕሬቸር ሲሰላ ከአመታዊው ከሚሰለው ምንድነው ሃይ ነው የሚለን። ኤክስትሪም ዛን ዘ አኑዋል ሬንጅ አቨሬጅ ቴምፕሬቸሯ የዴይሊ ሬንጅ ቴምፕሬቸሯ ምንድነው? ኤክስትሪም ሃይ ነው የሚለን። ዴይሊ ማክሲመም ቴምፕሬቸር ሪች ሞር ዛን 37 ዲግሪ ሴልሺየስ ኦቨር ዘ ሎወር ላንድ ኢን ዘ ኖርዝ ኢስተርን ኤንድ ሳውዝ ኢስተርን በሳውዝ ኢስተርን እና በኖርዝ ኢስተርን አካባቢ 37 ዲግሪ ሴልሺየስ ይደርሳል ነው የሚለን የሙቀት መጠኗ ዴይሊ ማክሲመም ቴምፕሬቸሯ ማለት ነው። ዴይሊ ማክሲመም ቴምፕሬቸሯ በዝቅተኛ ቦታዎች በሳውዝ ኢስተርን እና በኖርዝ ኢስተርን አካባቢ የኢትዮጵያ 37 ዲግሪ ሴልሺየስ ይደርሳል ነው የሚለን። about 10 ዲግሪ ሴልሺየስ up to 15 ዲግሪ ሴልሺየስ ኦቨር ዘ ኖርዝ ዌስተርን ኤንድ ዘ ሳውዝ ዌስተርን ሃይላንድስ በሳውዝ ዌስተርን እና በኖርዝ ዌስተርን ደግሞ በከፍተኛ ቦታዎች በሃይላንዶች ቦታ ደግሞ ከ15 እስከ 10 ዲግሪ ሴልሺየስ የሚደርስ የሙቀት መጠን አላት ማለት ነው። ኢትዮጵያ የሙቀት መጠን አላት ማለት ነው። ዘ መንዝሊ አቨሬጅ ኢዝ ሚኒማል ኤንድ አኑዋል ሬንጅ ቴምፕሬቸር ኢዝ ስሞል ምንድነው? እንግዲህ መንዝሊ አኑዋል ቴምፕሬቸሯ ሲሰላ የኢትዮጵያ ሚኒማል ነው። አኑዋል ቴምፕሬቸሯ ደግሞ አኑዋል ሬንጅ ኦፍ ቴምፕሬቸሯ ደግሞ ሲሰላ በጣም ስሞል ነው። ደግሞ ይሄ ደግሞ ከመንዝሊው ያነሰ ነው ማለት ነው። ዚስ ሆልድ ትሩ ዛት ቦዝ ሃይላንድ ኤንድ ሎላንድ ይሄ በሁለቱም ቦታዎች ትሩ ነው። በከፍተኛ ቦታዎችም በዝቅተኛ ቦታዎችም መንዝሊና አኑዋል ቴምፕሬቸራቸው ሲሰላ ኢትዮጵያ ዝቅተኛ ነው ማለት ነው። ኢን ኢትዮጵያ ኢዚ ዌር ኢን ዘ ሆርን the temperature show seasonal variation እንግዲህ በኢትዮጵያ የቴምፕሬቸር ምንድነው ሲዝናል የሆነ ቫሪዬሽን ያሳያል ማለት ነው። ከወቅት ከክረምት ከበጋ ከበልግ ምናምን ከምንላቸው ወራቶች በተለያዩ ሲዝኖች ምንድነው ቫሪዬሽን ያሳያል ማለት ነው። ኢን ማርች ኤንድ ጁን አሁን በማርች እና በጁን ብናይ ኢትዮጵያ ሃቭ ሪከርድ ዘ ሃይስት ቴምፕሬቸር በጣም ከፍተኛ የሆነ ሙቀት መጠን የምታስተናግድበት ወቅት ነው ይሄ ማርች እና ጁን የምንለው ማለት ነው። the lower temperature are recorded for November and February በኖቬምበር እና በፌብሩዋሪ ደግሞ ዝቅተኛ ሎወር ቴምፕሬቸር ሪከርድ የምታደርግበት ነው ማለት ነው። ማርች አፕ ቱ ጁን ኢዝ ታይም ኦፍ ዘ ሃይስት ቴምፕሬቸር ከማርች አንስቶ እስከ ጁን ሃይስት ቴምፕሬቸር የምትይዝበት ነው። ኖቬምበር እና ፌብሩዋሪ ላይ ሎስት ቴምፕሬቸር ሪከርድ የምታደርግበት ነው። ይሄንን እንዳትረሱ በደንብ ያዟቸው ማለት ነው።
ስፔሻል ቴምፖራሪ ዲስትሪቢዩሽን ኦፍ ሬንፎል የኢትዮጵያ ስፓሻል ቴምፖራሪ ዲስትሪቢዩሽን ኦፍ ሬንፎል በምን ዲተርማይን ይሆናል የሚለውን እዚህ ጋር እናያለን። ዘ ሬንፎል ሲስተም ኦፍ ኢትዮጵያ ካራክተራይዝድ ባይ ስፓሻል ኤንድ ቴምፖራሪ ቫሪዬሽን አር ኢንፍሉዌንስድ ባይ ዘ ኢንተርትሮፒካል ኮንቨርጀንስ ዞን ፕሬዠር ሴልስ ኤንድ ትሬድ ዊንድስ። እንግዲህ የኢትዮጵያ ስፓሻል ቴምፖራሪ ዲስትሪቢዩሽን ዲተርማይን የሚሆነው ወይም ኢንፍሉዌንስድ የሚያደርገው ለዛ ስፓሻል ቫሪዬሽን እንዲኖር የሚያደርገው እነዚህ ኢንተርትሮፒካል ኮንቨርጀንስ ዞን እና ፕሬዠር ሴል ኤንድ ትሬድ ዊንድስ የምንላቸው ለኢትዮጵያ ስፓሻል ዲስትሪቢዩሽን ኦፍ ሬንፎል ዋና ኢንፍሉዌንስድ የሚያደርጉ ዋና ፋክተሮች ናቸው ማለት ነው። ዋና ፋክተሮች ናቸው ማለት ነው። ዘ ፖዚሽን ኦፍ ITCZ ወይም ኢንተር ትሮፒካል ኮንቨርጀንስ ዞን ዘ ኮንቨርጀንስ ኦፍ ዘ ኖርዘርን ትሬንድ ዊንድስ ኤንድ ዘ ኢኩዌተር ዌስተርን ዊንድስ ኢዝ ሎወር ፕሬዠር ዞን። እንግዲህ ምንድነው እነዚህ ኮንቨርጅ የኖርዘርን ትሬድ ዊንድ እና የኢኩዌተር ዌስተርሊ ዊንዶች ኮንቨርጅ ማድረግ ምንድነው ለኢትዮጵያ ሎወር ፕሬዠር ወይም ቀዝቃዛ የሆነ አየር እንድታገኝ ያደርጋታል ማለት ነው። ቀዝቃዛ የሆነ አየር እንድታገኝ ያደርጋታል ማለት ነው። ፎሎዊንግ ዘ ፖዚሽን ኦፍ ኦቨርሄድ ሰን ዘ ITCZ ሽፍት ዘ ኖርዘርን ኤንድ ዘ ሳውዘርን ኦፍ ዘ ኢኩዌተር። እንግዲህ ይሄ ITCZ ኦቨርሄድ በምትሆንበት ፖዚሽን ኦፍ ኦቨርሄድ ሰን በምትሆንበት ጊዜ ITCZ ሽፍት ወዴት ያደርጋል? ወደ ኖርዘርን ኤንድ ሳውዘርን ኢኩዌተር ሽፍት ያደርጋል ማለት ነው። አዝ ዘ ሽፍት ቴክስ ፕሌስ ዘ ኢኩዌተር ኦፍ ዌስተርሊን ፍሮም ዘ ሳውዝ and the southwestern invaded most part of Ethiopia and bring moisture of winds። እንግዲህ ምንድነው ይሄ ኦቨርሄድ በምትሆንበት ሰን ጊዜ በኢትዮጵያ ላይ ITCZ ሽፍት ያደርጋል ወዴትና ወደ ኖርዘርን እና ወደ ሳውዘርን ኦፍ ዘ ኢኩዌተር ማለት ነው። በዛ ወቅት ኢኩዌተር ዌስተርሊ ዊንድስ እና ፍሮም ሳውዝ ኤንድ ሳውዘርን ዌስተርን ዊንድስ ሞስት ፓርት ኦፍ ኢትዮጵያን ምን ያደርጋሉ ማለት ነው? ይሸፍናሉ ማለት ነው። በዛ ወቅት ምን ይሰጡናል? እርጥበታማ የሆነ ንፋስ ያመጣሉ። እርጥበት ሞይስቸር ለኢትዮጵያ ይሰጣሉ ማለት ነው። ሞይስቸር ይሰጣሉ ማለት ነው። ዘ ኢንተር አኑዋል ኦስኪሌሽን ኦፍ ሰርፌስ ኦፍ ፖዚሽን ኦፍ ITCZ ኬዝ ባይ ቫሪዬሽን ኦፍ ዊንድ ፓተርንስ። እንግዲህ ይሄ ኦስሌሽን ኦፍ ዘ ሰርፌስ ኦፍ ፖዚሽን ኦፍ ITCZ ኢንተርኮኔክሽናል ሲሆን ቫሪ የሚያደርግበት ምክንያት በምንድነው? በዊንድ ፍሎው ምክንያት ነው ማለት ነው። በዊንድ ፍሎው ምክንያት ነው ማለት ነው። ዊንድ ፍሎው ምክንያት ነው ማለት ነው። seasonally it is basically the result for seasonal migration of intertropical convergence zone ITZ። እንግዲህ እነዚህ ሲዝናል ቤዚካሊ ዘ ሪዛልት ፎር ሲዝናል ማይግሬሽን ኦፍ ኢንተርትሮፒካል ኮንቨርጀንስ ዞን ናቸው ማለት ነው። ሲዝናሊቲ የሚፈጠርበት ምክንያት ማይግሬት ስለሚያደርጉ ነው። እነዚህ ኢንተርትሮፒካል ኮንቨርጀንስ ዞን ማይግሬት ስለሚያደርግ ሲዝናሊ ሲዝኖች እንዲፈጠሩ ያደርጋል ማለት ነው። ሲዝኖች እንዲፈጠሩ ዘ ሲዝናል ዲስትሪቢዩሽን ኦፍ አትሞስፌሪክ ፕሬዠር ሲስተም ቦዝ ላንድ ኤንድ ኦቨር ኒርባይ ኦሽን ኤንድ ዘ ኳይስ ስቴሽናሪ ሳብትሮፒካል ኦቨር ዘ ኢንዲያን ኦሽን ኤንድ አትላንቲክ ኦሽን። እንግዲህ ይሄ አትሞስፌር ፕሬዠር ሲስተሙ በምንድን ይወሰናል ማለት ነው? በኦሽን ከረንቶች በእነዚህ በኦሽን ኦፍ ኢንዲያ በአትላንቲክ ኦሽን የምናገኘው የዝናብ መጠን የምናገኘው ምንድነው? ይሄ ቅዝቃዜ ምናምን በነዛ ይወሰናል ማለት ነው። ዘ ሜጀር ሬንፎል ሪጅም ኦፍ ካንትሪ ኢንክሉዲድ ፎር ኬዝስ። እንግዲህ ሜጀር ሬንፎል ምንድነው? ፎር ኬዝስ አለው ምክንያት አለው ማለት ነው። የኢትዮጵያ አካባቢ ሬንፎል የሚያገኙበት ምክንያት ማለት ነው። ግሩፕ ኤ የሚባሉት ከኢትዮጵያ ውስጥ ሬንፎል ሪጅን ኮረስፖንዲንግ ዊዝን ዘ ኤሪያ ሃቪንግ ዲስቲንክት ዌት ኤንድ ዲስቲንክት ድራይ ሲዝን። ብዙ የሆነ ዲስቲንክት ድራይ ሲዝን አላቸው። በጣም ዲስቲንክት የሆነም ዌት ሲዝን እርጥበታማ ሲዝን አላቸው። ግሩፕ ኤ። ግሩፕ ቢ የሚባሉት ደግሞ በግሩፕ ቢ ውስጥ ደግሞ የሚጠቃለሉት ደግሞ ኮረስፖንድ ዊዝ ዘ ኤር ሃቪንግ ቱ ዌት ኤንድ ቱ ድራይ ሲዝንስ። ሁለት ድራይ ሲዝኖች ይኖራቸዋል፣ ሁለት ደግሞ ዌት ሲዝኖች ይኖራቸዋል። ግሩፕ ሲ የተባሉት ደግሞ ቱ ዌት ኤንድ ዋን ድራይ ሲዝን ሊኖራቸው ይችላል ማለት ነው። ሊኖራቸው ይችላል ማለት ነው። ዘ ሜጀር ቤዚክ ሪዝን ፎር ዘ ዲቪዥን ኦፍ ዘ ካንትሪ። እንግዲህ ለሀገሪቱ ዲቪዥን ሜጀር ቤዚክ እነዚህ ንፋስ ዝናብ መጠኗ ዲቪዥን ለመሆኑ ምክንያት ዋናው ምንድነው ማለት ነው? ኢንቱ ቱ ዘ ጊቭን ሬንፎል ሪጅም ካን ቢ
ascribed to combine the effect of the major topography of the country within associated with the orientation of the moisture bring winds and the northern ሜሪዲያን ሙቭመንት ኦፍ ዘ አይቲዜድ። እንግዲህ ምንድነው ዋናው ምክንያት የሀገሪቱ ቶፖግራፊክ የመሬት አቀማመጧና ለሬንፎል ዲስትሪቢዩሽኗ ማለት ነው። ለዝናብ ዲስትሪቢዩሽኗ የሀገሪቷ ቶፖግራፊክ አቀማመጥ እና የአይቲሲዜድ የምንለው ሙቭመንት ነው ማለት ነው። አይቲሲዜድ ወይም ኢንተርትሮፒካል ኮንቨርጀንስ ዞን በማለት የምንጠራው የዛ ሙቭመንት ነው ማለት ነው። ሲዝንስ ኦር ቴምፖራሪ ቫሪያብልስ ይላል። እንግዲህ ቫሪያቢሊቲስ ሲዝንስ ኤንድ ቴምፖራሪ ቫሪያቢሊቲስ ዋት ዊንድ ብሪንግ ሳመር ሬንፎል ኤንድ ኢትዮጵያን ሃይላንድስ። እንግዲህ የትኛው ዊንድ ነው ለኢትዮጵያን ሃይላንዶች ሳመር ሬንፎል የሚሰጥ? ዘ ሬንፎል ሃይሊ ቫሪያብል ቦዝ አማውንት ኦፍ ዲስትሪቢዩሽን አክሮስ ዘ ሪጅን ኤንድ ዘ ሲዝን። እንግዲህ ምንድነው እነዚህ ሬንፎሎች ቫሪያብል ናቸው። ቦዝ አማውንት ኦፍ ዲስትሪቢዩሽን አክሮስ ሪጅን ኤንድ ዘ ሲዝን ከወቅት ወቅት ከሪጅን ከቦታ ቦታ እነዚህ ዊንዶች የሚሰጡት የዝናብ መጠን ምንድነው ቫሪ ያደርጋል፣ የተለያየ ነው ማለት ነው። ዘ ሃይ ኤንድ ሚድል ላቲቲዩድ ሲዝን ክላሲፊኬሽን ኢን ዊንተር ስፕሪንግ ሳመር አውቶመን ዋይል ዘ ሎወር ላቲቲዩድ ዘ አር ካታጎራይዝድ አስ ዌት ኤንድ ድራይ ሲዝን። እንግዲህ ምንድነው ሃይ ኤንድ ሚድል ላቲቲዩድ ቦታዎች ከፍተኛና መካከለኛ ቦታዎች ምንድን ብለው ይከፍላሉ? ሲዝናቸውን በአራት ይከፍላሉ። ዊንተር ስፕሪንግ ሳመር ኤንድ አውተመን ብለው በአራት ይከፍላሉ። ነገር ግን እነዚህ ሎ ላቲቲዩድ ወይም ዝቅተኛ ቦታዎች የምንላቸው ደግሞ ወቅታቸውን ዌት ኤንድ ድራይ ሲዝንስ ብለው በሁለት ብቻ ይከፍሉታል ማለት ነው ወቅታቸውን። ኢን ዘ ኬዝ ኢትዮጵያ ኤርማስ አናላይዝስ ኢን ዘ ሲዝናል ኦቨር ዘ ካንትሪ ኢንዲኬትድ ዛት ዜር አር ስሪ ሜጀር ሲዝንስ ኦቨር ዘ ካንትሪ። በኢትዮጵያ ምንድነው ሜጀር የሚባሉት ስሪ ሲዝንስ አሉ ነው የሚለን። እነሱ ምንድን ናቸው? ዘንድ አስቀምጦልናል። ሲዝንስ ኦፍ ኢትዮጵያን የሚላቸው ክረምት፣ በልግና በጋ ብሎ የሚጠራቸው ማለት ነው። እነዚህ ምንድን ናቸው? ሜጀር ሬን ሲዝን የሚላቸው ምንድን ናቸው? እነዚህ ሜጀር ሬን ሲዝን በጁላይ በኦገስት ኤንድ ሴፕቴምበር ላይ የምናገኛቸው ማለት ነው። እነዚህ ምንድን ናቸው? ክረምት ብለን የምንጠራቸው። በልግ ብለን ደግሞ ማይነር ሬን ሲዝን ብለን የምንጠራቸው ናቸው። ፌብሩዋሪ፣ ማርች፣ ኤፕሪል፣ ሜይ በእነዚህ ወቅት የምናገኘው የዝናብ መጠን ማለት ነው። በጋ ብለን የምንጠራው ደግሞ ድራይ ሲዝን የሚባለው ነው። ይሄ ደግሞ ምንድነው? ኦክቶበር፣ ዲሴምበር፣ ጃንዋሪ፣ ፌብሩዋሪን አጠቃሎ ይይዝልናል ማለት ነው። ዘ ሲዝናሊቲ ኢዝ ቤዚካሊ ዘ ሪዛልት ኦፍ ሲዝናል ማይግሬሽን ኦፍ ኢንተርትሮፒካል ኮንቨርጀንስ ዞን። እንግዲህ ሲዝናሊቲ እንዲፈጠር ዋናው ምክንያቱ ምንድነው ነው የሚለን? የኢንተርትሮፒካል ኮንቨርጀንስ ዞን መኖር ነው የሚለን። የኢንተርትሮፒካል ኮንቨርጀንስ ዞን መኖሩ ለሲዝናሊቲ እንዲፈጠር ዋና ምክንያት ሆኗል ማለት ነው። ዘ ሲዝናል ዲስትሪቢዩሽን ኦፍ አትሞስፌሪክ ፕሬዠር ሲስተም both over the land and over the nearby ocean and the quiescent stationary subtropical over the Indian Ocean and Atlantic Ocean። ይሄ ምንድነው የሚለን? ዘ ሲዝናል ዲስትሪቢዩሽን ኦፍ አትሞስፌሪክ ፕሬዠር ሲስተም በኦቨር ዘ ላንድ እንዲኖር ያደረገ እነዚህ ኦሽኖች እና ከነዛም ኦሽኖች ስለ ኢትዮጵያ ዋና ተጠቃሾች የሚሆኑት ትሮፒካል አክሽነርስ የምንላቸው ኦቨር ኢንዲያን ኦሽን ኤንድ አትላንቲክ ኦሽን ያሉት ናቸው ነው የሚለን። ሬንፎል ሪጅንስ ኢን ኢትዮጵያ ዘንዳ ደግሞ ምን እናያለን? የኢትዮጵያን ሬንፎል ሪጅንስ የምንላቸውን የምናይ ይሆናል። ሳመር ሬንፎል ሪጅን እዚህ ፈርስት ሳመር ሬንፎል ሪጅን የምንላቸውን እናያለን። ዘ ሪጅን ኢዝ ኮምፕሮማይዝድ ኦልሞስት ኦል ፓርት ኦፍ ዘ ካንትሪ። እንግዲህ ኦልሞስት ኦል ፓርት ኦፍ ዘ ካንትሪ ኤክሴፕት ሳውዝ ኢስተርን ኤንድ ኖርዝ ኢስተርን ሎላንድስ እነዚህን ሳያጠቃልል እነዚህ ሳመር ሬንፎል ሪጅንስ የሚላቸው ሌሎችን ሁሉም የኢትዮጵያን ፓርቶች ያጠቃልላል። ከሳውዝ ኢስተርን እና ከኖርዝ ኢስተርን ሪጅኖች ሎላንድ ሪጅኖች ውጭ ያሉትን ማለት ነው። ዘ ሪጅን ኤክስፔሪየንስድ ሞስት ሬን ዱሪንግ ሳመር ኦር ክረምት ዋይል ሰም ፕሌስ ኦልሶ ሪሲቭድ ስፕሪንግ ኦር በጋ ሬን። በዚህ ወቅት ደግሞ ምንድነው ሪጅኖች ኤክስፔሪየንስ ያደርጋሉ ምን ሬን ዱሪንግ ዘ ሳመር ሪጅን ኢን ክረምት ማለት ነው። እና አንዳንድ ቦታዎች ላይ ደግሞ በበልግም ወቅት ሬን ያገኛሉ እነዚህ ሳመር ሪጅንስ በምንላቸው ውስጥ ያሉ ቦታዎች ማለት ነው።
ኦል ይር ራውንድ ሬንፎል ሪጅን የምንላቸው ደግሞ ኢት ኢዝ ሃቭ መኒ ሬን ዴይ ዛን ኤኒ ፓርት ኦፍ ዘ ካንትሪ። እንግዲህ የትኛውም ቦታ ካንትሪ እነዚህ ሪጅኖች ኦል ይር ራውንድ ሪጅንስ የምንላቸው ምንድነው ብዙ ዝናብ የሚያገኙ ቦታዎች ናቸው ማለት ነው። ኢት ኢዝ ኤ ሬንፎል ሪጅን ኢን ዘ ሳውዝ ዌስተርን ፓርት ኦፍ ዘ ካንትሪ። ሬንፎል ሪጅን ናቸው እነዚህ ሳውዝ ዌስተርን ፓርት ኦፍ ዘ ካንትሪ የሚገኙት ቦታዎች ናቸው እነዚህ ኦል ራውንድ ሬንፎል ሪጅንስ የምንላቸው ማለት ነው። ቦዝ ዱሬሽን ኤንድ ዘ አማውንት ኦፍ ሬንፎል ኢዝ ዲክሪዝ አስ ዌል አስ ሙቭመንት ፍሮም ዘ ዌስት ሳውዝ ዌስት ቱ ዘ ኖርዝ ኤንድ ኢስት ዋርድ ምንድነው ቦዝ ዱሬሽን ኤንድ ዘ አማውንት ኦፍ ሬንፎል ዲክሪዝ አስ ሙቭ ፍሮም ሳውዝ ዌስት ቱ ኖርዝ ኤንድ ኢስት ዋርድ። ከሳውዝ ዌስት ተነስተን ወደ ኖርዝ ኤንድ ኢስት ዋርድ በምንሄድበት ወቅት ምንድነው የሬንፎላችን የዝናብ መጠኑ ምንድን እያደረገ ይሄዳል ነው የሚለን ዲክሪዝ እያደረገ ይሄዳል ነው የሚለን ዲክሪዝ እያደረገ ይሄዳል ነው የሚለን። መንዝ ኢን ዘ ሳመር ጌን ሃይ ሬንፎል ዌራስ ዘ ዊንተር መንዝ ኢዝ ሪሲቭድ ሪዱስ አማውንት ይላል። ምንድነው ሳመር ሪጅን ሃይ የሆነ ሬንፎል ያገኛሉ እነዚህ ኦል ራውንድ ሪጅኖች። በዊንተር መንዝ ደግሞ ከሳመሩ የቀነሰ ሪዱስድ አማውንት ኦፍ ሬንፎል ያገኛሉ ነው የሚለን። አውቶመን ኤንድ ስፕሪንግ ሬንፎል ሪጅን የምንላቸው ደግሞ አውቶመን ኤንድ ሬንፎል ስፕሪንግ ሬንፎል ሪጅን የምንላቸው ዘ ሪጅንስ ኮምፕሮማይዝድ ኤር ሪሲቭድ ሬን ፎሎዊንግ ኢንፍሉዌንስድ ኦፍ ሳውዘርን ኢስተርሊ ዊንድስ። እነዚህ አካባቢዎች በሳውዝ ኢስተርሊ ዊንድስ አማካኝነት ዝናብ ያገኛሉ ማለት ነው። በሳውዝ ኢስተርሊ ዊንድስ አማካኝነት ነው ዝናብ የሚያገኙት ማለት ነው። ሳውዝ ኢስተርሊ ሎላንድስ ኦፍ ኢትዮጵያን ሪሲቭድ ሬን ዱሪንግ አውቶመን ኤንድ ስፕሪንግ ሲዝን። እነዚህ ሳውዝ ኢስተርሊን ሎላንድ ኤሪያዎች ናቸው በዚህ ወቅት በአውቶመን እና በስፕሪንግ ወቅት ዝናብ የሚያገኙ ሪጅኖች ማለት ነው። ወይን ቦዝ ዘ ኖርዘርን ኢስተርሊን ኤንድ ዘ ኢኩዌተር ዌስተርሊን አር ዊክ። እንግዲህ እነዚህ ኖርዘርን ኢስተርሊን እና ኢኩዌተር ዌስተርሊን ቦታዎች ምንድን ናቸው? ዊክ ናቸው። የዝናብ መጠናቸው ደካማ ነው እንደሚለን ዘ አቬሬጅ ሬንፎል ፎር ለስ ዛን 500 አፕ ቱ 1000 ሚሊሜትር። እንግዲህ ምን ያህል ነው የዝናብ መጠናቸው የሚያገኙት ሚሊ ሊትር ነው። ከ500 እስከ 1000 አካባቢ ነው የሬንፎል መጠኑ የዝናብ መጠኑ ማለት ነው። የዝናብ መጠኑ የሚያገኙት የአቬሬጅ የዝናብ መጠን ማለት ነው። ከዚህ ሬንፎል ሪጅኖች የመጨረሻው ዊንተር ሬንፎል ሪጅን የምንለው ነው ማለት ነው። ዊንተር ሬንፎል ሪጅን ዚስ ሬንፎል ሪጅን ሪሲቭድ ሬን ፍሮም ኖርዘርን ኢስተርሊ ዊንድስ። ይሄንኛው ደግሞ ከየትኞቹ ነው የሚወስድ? ከኖርዘርን ኢስተርሊ ዊንዶች ነው ዝናብን የሚወስድ ማለት ነው። ከኖርዘርን ኢስተርሊ ዊንዶች ነው ዝናብ የሚያገኘው። ዱሪንግ ዚስ ዊንተር ሲዝን ዘ ሬድ ሲ ስካርፕመንት ኤንድ ሰም ፓርት ኦፍ አፋር ሪጅን ሪሲቭድ ዜር ሜን ሬንስ። እንግዲህ እነዚህ አፋር ሪጅኖች ዝናብ የሚያገኙበት ወቅት ነው ማለት ነው። ይሄ ዊንተር ሪጅን የምንለው ማለት ነው። የሚያገኙት ደግሞ ከማን ነው? ከኖርዘርን ኢስተርሊ ዊንድስ ነው ማለት ነው። ቀጣይ ምን እናያለን? እዚህ ዘንዳ አግሮ ኢኮሎጂካል ዞን ኦፍ ኢትዮጵያ የሚለውን የምናይ ይሆናል። አግሮ ኢኮሎጂካል ዞን ኦፍ ኢትዮጵያ as the result of diversified altitude and climate condition ኢትዮጵያ ፕሮሰስድ ዳይቨርስ አግሮ ክላይሜት ዞንስ። እንግዲህ ኢትዮጵያ ምንድነው ዳይቨርስ የሆነ አልቲቲዩድ ኤንድ ክላይሜት ኮንዲሽን ስላላት ምንድነው ፕሮሰስድ ዳይቨርስ አግሮ ክላይሜት ዞኖችን ፕሮሰስድ ታደርጋለች ይለናል። ትራዲሽናሊ ዘስ ዞንስ አር ዲፋይንድ ኢን ተርምስ ኦፍ ቴምፕሬቸር። እንግዲህ እነዛ ዞኖች ትራዲሽናሊ ኢን ተርምስ ኦፍ ቴምፕሬቸር ምንድን ሆነዋል ነው የሚለን ዲፋይንድ ተደርጓል ወይም ተመድበዋል ይለናል። ዘ ሲስተም ኢዝ ዲቫይድድ ኢን ኔሽን 5 ሜጀር ክላይሜት ዞን። ለአምስት ክላይሜት ዞኖች ተከፍለዋል። እነሱም ማን ማን ናቸው? በረሃ፣ ቆላ፣ ወይና ደጋ፣ ደጋ፣ ውርጭ ብለን የምንጠራቸው ማለት ነው። ኤ ዲስክሪፕሽን ኦፍ ኢች ኦፍ ዞንስ ኢዝ ፕሬዘንትድ አዝ ዘ ፎሎ። እንግዲህ ዲስክሪፕሽናቸው እታች እንደዛው ተመድቧል ወይም ፎሎ ተደርገዋል ማለት ነው። ይህ ዘንዳ እንደምናየው መድቦልናል። ውርጭ ብለን የምንጠራው እነዚህ ዞኖች ናቸው። ትራዲሽናሊ ውርጭ ብለን የምንጠራው ምን በመባል የሚታወቀውን ነው? ኮልድ ቱ ሞይስት ብለው ደጋ፣ ወይና ደጋ፣ ቆላ ኤንድ በረሃ ወይም በውጭ ደግሞ ሆት፣ አሪድ፣ ዋርም ምናምን እየተባለ ኩል፣ ሂዩሚዲቲ፣
ኩል ሳብ ሂዩሚዲቲ ብለው የሚጠሯቸው ቦታዎች ናቸው። አልቲቲዩድ መጠኑ ከ3200 በላይ ከሆነ ምንድነው ውርጭ ብለን የምንጠራው ነው ማለት ነው። ውርጭ ብለን ነው የምንጠራው ነው። ሜን አኑዋል ሬንፎሉ እስከ 900 እስከ 2200 ያገኛል ማለት ነው። ሌንግዝ ኦፍ ግሮዊንግ ፔሪድ ምንድነው? እስከ 211 እስከ 365 ቀናት። ሜን አኑዋል ቴምፕሬቸሩ ከ10 ዲግሪ ሴልሺየስ በታች ነው የሚለን። ኤሪያ ሸር ደግሞ ምን ያህል ቦታ ይዟል ነው የሚለን 0.98% ይዟል ማለት ነው። ከሀገሪቱ ፐርሰንት 0.98%ቱን ይዞታል ነው የሚለን። ኩል ወይም ይሄ ደጋ የምንለው ደግሞ ከ2300 እስከ 3200 አልቲቲዩድ ከፍታ ያላቸው ናቸው። የዝናብ መጠናቸው ደግሞ ከ900 እስከ 1200 ሜን አኑዋል ሬንፎል ያገኛሉ። ደግሞ ሌንግዝ ኦፍ ግሮዊንግ ደግሞ መጠናቸው ከ121 እስከ 210 ቀናቶች ይደርሳሉ ማለት ነው። ሜን አኑዋል ቴምፕሬቸሩ ከ11.5 እስከ 17.5 ዲግሪ ሴልሺየስ ነው። 9.94 የሚሆን የሀገሪቱን ክፍል ሸፍነው ይገኛሉ ማለት ነው። ቆላ ወይና ደጋ ብለን የምንጠራው ደግሞ ከ1500 እስከ 2300 አልቲቲዩድ ከፍታ ያለው ሲሆን ምን ያህል የዝናብ ከ800 እስከ 1200 የዝናብ መጠን አኑዋል ሬንፎሉ ነው ማለት ነው። ከ91 እስከ 120 የሚሆን ደግሞ ግሮዊንግ ፔሪድ አለው። ግሬተር ደግሞ ይሄ አኑዋል ቴምፕሬቸሩ ደግሞ ከ17.5 እስከ 20.0 የሚሆን የዝናብ መጠን ያገኛል ማለት ነው። ኤሪያ ከቨር የሚያደርገው ደግሞ 26.75 የሚሆነውን የሀገሪቱን ቦታ ይሸፍናል ማለት ነው። የሀገሪቱን ቦታ ይሸፍናል ማለት ነው። አምስተኛው ማነው? ቆላ ይሄ ቦታ ደግሞ ከ5000 እስከ 1500 የሚሆነውን የሚሆን ከፍታ አለው። ከ200 እስከ 800 የሚሆን ሜን አኑዋል ሬንጅ ኦፍ ሬንፎል ያገኛል። እስከ 400 እስከ ከ46 እስከ 90 የሚሆን ደግሞ ግሮዊንግ ፔሪየድ አለው። ከ20.0 እስከ 27.5 በላይ የሆነ የሙቀት መጠን ወይም ዲግሪ ሴልሺየስ አለው። 52.94% የሚሆነውን የሀገሪቱን ቦታ ሸፍኖ ይገኛል ማለት ነው። በረሃ የምንለው ደግሞ ከ500 በታች የሚሆን ከፍታ ያላቸው ቦታዎች ሲሆኑ በአመት ከ200 አኑዋል ሬንጅ ከ200 በታች የሆነ የሬንፎል መጠን ያገኛል። ግሮዊንግ ፔሪዮዱ ከ0 እስከ 45 ነው። ዲግሪ ሴልሺየሱ ደግሞ ከ27.5 ዲግሪ ሴልሺየስ መጠን በላይ ነው ማለት ነው። 9.39 የሚሆነውን የሀገሪቱን ክፍል ሸፍኖ ይገኛል ማለት ነው። ዘንዳ በሰፊው ሲያሳየን ውርጭ የምንለው ኢንክሉድድ ማውንቴን ሲስተም ኦፍ ራስ ዳሽን ጉጋ መጋዘን ኢን ዘ ኖርዘርን ሸዋ ኤንድ ባቱ ጮቄ አቡነ ዮሴፍ እነዚህ ቦታዎች በውርጭ ቦታዎች የሚጠቃለሉ ቦታዎች ናቸው ማለት ነው። ደጋ ብለን የምንጠራቸው ደግሞ ሎንግ ሃቢትድ ኤንድ ሃዝ ዴንስሊ ሁማን ሴትልመንት ሎንግ ሃቢትድ እና ሃዝ ዴንስሊ ሁማን ሴትልመንት ያለባቸው ቦታዎች ናቸው። ዱቱ ዘ ሪላብል ሬንፎል ኦፍ ፎር አግሪካልቸር ኤንድ አብሰንስ ኦፍ ቬክተር ቦርን ዲዚዝ ሰች ማላሪያ ምንድነው? እነዚህ ቦታዎች ሎንግሊ ሃቢትድ የሆኑ ነው። በጣም የሰው ሴትልመንት ያለባቸው ቦታዎች ናቸው። ከፍተኛ የሆነ የሰው ሴትልመንት ያለባቸው ቦታዎች ናቸው ነው የሚለን እነዚህ ቦታዎችን ምክንያቱም በጣም አሪፍ የሆነ የዝናብ መጠን አለው። እናም በበሽታዎች የተጠቃ ቦታ አይደለም ነው የሚለን በበሽታ የተጠቃዎች ቦታ አይደለም ነው የሚለን። ቀጣይ ምን አለው? ወይና ደጋ ደግሞ አባውት 60% ኦፍ ዘ ላንድ ማስ ኦፍ ኢትዮጵያ 26% የሚሆነውን የኢትዮጵያን ክፍል ሸፍኖ ይገኛል። ይሄ ወይና ደጋ የምንለው ማለት ነው። ኤሪያ ኦፍ ሳብስቲትን ስቴብል ፎር ማጀር ክሮፕ ግሮ ኢን ኢትዮጵያ ስቴብል የሆነ ለክሮፕ ግሮዝ ተመራጭ የሆነ ቦታ ነው የሚለን ይሄ ወይና ደጋ የምንለው። ዘ ዞን ኢንክሉዲንግ ሞስት አግሪካልቸር ላንድ ይሄ ዞን ደግሞ አብዛኛውን የሚሆነውን አግሪካልቸር ላንድ ሸፍኖ ይገኛል ነው የሚለን። አብዛኛው የሚሆነውን አግሪካልቸር ላንድ ሸፍኖ ይገኛል ነው የሚለን። ቆላ አራተኛው ደግሞ ቆላ ነው። ዚስ ኤሪያ አር ሳውዝ ኢስተርን ዌስት ኤንድ ኖርዝ ኢስተርን ፓርት አጠቃሎ ይይዛል ማለት ነው። ሬንፎል ኢዝ ሃይ ቫሪ ፍሮም ይር ቱ ይር የሬንፎል መጠኑ የዝናብ መጠኑ ከአመት አመት ምንድነው ቫሪ ያደርጋል በጣም በከፍተኛ መጠን ቫሪ ያደርጋል ይለያያል ማለት ነው። ዘ ሪጅን ኢዝ
ባውንደሪ ቢትዊን ዘ ሆት አሪድ ወይም በበረሃና በሂዩሚዲቲ ኦፍ ክላይሜት በወይና አደጋ ባውንድድ ሆኖ የሚገኝ ሪጅን ነው። ተከልሎ የሚገኝ ሪጅን ነው ማለት ነው። ይሄ ቆላ የምንለው ማለት ነው። በረሃ የምንለው ምንድነው? ኮንፊንድ ቱ ሎላንድ ኤሪያዎችን ነው እነዚህ በረሃ ብለን የምንጠራቸው ማለት ነው። አራውንድ ዘ ደንካሌ ዲፐርሽን በደንካሌ ዲፐርሽን አካባቢ የሚገኙ ናቸው። ኢቫፖሬሽን ኢዝ ኦልዌይስ ኤክሰስ ኦፍ ሬንፎል ከዝናብ መጠኑ በላይ ምንድነው ኢቫፖሬሽን አለ ነው የሚለን በበረሃ አካባቢ ኢንክሉድድ ጅቡቲ ማጀር ኦፍ ሶማሊያ ኮስታል ኤሪያ ኦፍ ኤርትራ እነዚህን ያጠቃልላል ማለት ነው። ይሄ በረሃ ብለን የምንጠራው ጅቡቲን ማጀር ኦፍ ሶማሊያን ኤንድ ኮስታል ኤሪያ ኦፍ ኤርትራን ያጠቃልልናል ማለት ነው። ለዚህ ቻናል አዲስ ከሆናችሁ ላይክ እና ሰብስክራይብ እያደረጋችሁ ቤተሰባችን ሁኑ እንላለን። ለዛሬ የነበረን በፓርት 2 ጂኦግራፊ ቻፕተር 5 ጨርሰናል። በሌላ ርዕስ በፓርት 3 በጂኦግራፊ የመጨረሻው ክፍል እስከምንገናኝ ድረስ